ሄሎ ዩቲዩበሮች እንዴት ናችሁ? ሰላም ናችሁ? ዛሬ ማሳያችሁ ምንድነው ዳብል ፌስ ነው። አድርገን ዳብል ፌስ መስራት እንደሚቻል አሳያችኋለሁ። እንደምታዩኝ የባህል ልብስ ለብሻለሁ፣ ደስ ይላል። ሁላችንም ይዘን ዳብል ፌሳችንን እንሰራለን። እናንተ ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። በራሁን በተረፈ እሱ ምናችሁ ይኖራል። ያው ኦልሞስት እሱ ነግሯችኋል። እኔ የምጨምረው ነገር የለም። ነገር ግን ዳብል ፌስ እንዴት እንደሚሰራ ኦልሞስት ቀላል በሆነ መንገድ እናሳያችኋለን። VSDC ሶፍትዌር ነው፣ ሲምፕል ነው። ኦልሞስት ሁለት ስቴፕ ብቻ ናቸው የምንሄደው። ሲምፕል ነው። ማንኛውም ሰው ከቤቱ ከዛው ካለበት ቦታ ሆኖ መሞከር ይችላል እና ደስ ፈታ ምናምን ማለት ይችላልላችሁ። በራሳችሁ ቪዲዮ ያዘጋጃችሁ ምንድነው ቀላል ነገር ስለሆነ ማለት ነው። እና እናንተ ደግሞ ላይክ ሰብስክራይብ ማድረጋችሁን አትርሱ። አመሰግናለሁ። ተረፈ VSDC የከፈታችሁ ይመጣላችኋል። እኔ የምጠቀመው ከዚህ ላይ ማወቅ ያለባችሁ VSDC ፕሮ ኤዲሽን ነው። ፕሮ ነው የምጠቀመው። ፕሮ ላይሰንስ የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እንደዚህ ካረጋችሁ በኋላ ከከፈታችሁ በኋላ ፕላስ የምትለውን ትነኩና የፈለጋችሁትን መጻፍ ትችላላችሁ። ክሎን ብዬ ጽፌያለሁ። እኔ ቪዲዮ መውሰድ አለብኝ። ቪዲዮ ከየት ነው የምወስደው? ጀስት እዚህ ጋር ገብቼ መውሰድ እችላለሁ። እዚህኛው ማለት ነው ፕላስ የምትለው ምልክት ላይ ቪዲዮ የምትለው መውሰድ እችላለሁ፣ ወይም በዚህኛው መውሰድ ትችላላችሁ። ከዚህ ከወሰድኩ በኋላ ምንድነው ለምሳሌ እኔ የምወስደው ሁለት ቪዲዮዎች ነው። እነዚህን ቪዲዮ ወስዳለሁ። እነዚህ ከወሰዳችሁ በኋላ ምንድነው የምታረጉት? እናንተ መጀመሪያ የተለያየ ቦታ ላይ አንድ ቦታ ሆኖ በተለያየ ሳይድ ላይ ሆናችሁ ቪዲዮውን ሪከርድ ታረጉታላችሁ። ጀስት ይሄ ቪዲዮ እንደምታዩት አሁን ከዚህ ጋር ይሄኛው በዚህኛው ሳይድ አለ። ጀስት ይሄኛው ደግሞ ከዚህኛው ሲገቡ ሁለት ቪዲዮ ናቸው። አንደኛው ደግሞ በዚህኛው ሳይድ አለ። ይሄው እንደምታዩት ስክሪን ላይ ማለት ነው። እነዚህ ቪዲዮዎች ሪከርድ ካረጋችሁ በኋላ ወይም ቪዲዮ ከሰራችሁ በኋላ ጀስት እናንተ VSDC ላይ ታስገቡትና ቪዲዮውን ምን ታረጉታላችሁ? ክሎን ታረጉታላችሁ ማለት ነው። ይሄኛውን ታቹን ታረጉታላችሁ ወይም አንዱን ታቹን ታረጉትና ከሰራችሁ በኋላ ጀስት እዚህ ጋር ክሊክ ታረጋላችሁ። ምንድነው ታረጉ? ከዛ በኋላ ልክ መጣላችሁ በኋላ ልክ ይሄኛው ለኛውን ቪዲዮ ዳብል ክሊክ ነው የምታረጉት። ጀስት ከዚህ ከገባችሁ በኋላ ሬክታንግል ምልክት አለች። እሷን ሬክታንግል የምትለውን ክሊክ ታረጋላችሁ። the whole የምትለውን እቺ whole parent duration የምትለውን ክሊክ ታረጋላችሁ። እዚህ ጋር lock in position ማለቷን እንዳትረሱ እቺ ክሊክ ታረጋላችሁ። ጀስት ኦኬ ትሉታላችሁ። then ኦኬ ካላችሁ በኋላ ከመሃል ላይ ጀምራችሁ እዚች ፕላንት ነው ምልክት ላይ ጀስት እንዳርጋችሁ ምን ታረጋላችሁ? ከቨር ታረጉታላችሁ፣ ትሸፍኑታላችሁ ማለት ነው። ከሸፈናችሁ በኋላ ይሄ በብላክ መሆን መቻል አለበት። እዚህ ጋር ፕሮፐርቲ ዊንዶ ላይ ትገቡና መጨረሻ ላይ ፕሮፐርቲ ዊንዶ ላይ ከገባችሁ በኋላ መጨረሻ ላይ እዚህ ጋር ነጭ አለ 3 ፖይንት ያመጣላችኋል። እዛ ጋር ፖይንቱ ጋር ክሊክ ስታደርጉት ወደ ዋናው የከለር ምርጫ ወስዳችኋል። ብላክ ምልክቱ ሙሉ በሙሉ ትነኩትና እዚህ ከርሰሯ አለችበትን ኦኬ ትላላችሁ። then ኦኬ ካላችሁ በኋላ ብላክ ያደርግላችኋል። ይሄኛው ላይ ነው እንዳይታይባችሁ ከፈለጋችሁ ሌላ አፕላይ የምታደርጉት ኢፌክት አለ። ያ ምንድነው? እዚህ ጋር ቪዲዮ ኢፌክት የሚለውን ክሊክ ታደርጋላችሁ። ቺጋጃን ብሎ የምትለውን ክሊክ ታደርጋላችሁ። እሷን ክሊክ ካደረጋችሁ በኋላ ያ እሱ አስገባችሁ ወደ ውስጥ። እሱ ካስገባችሁ በኋላ አሁን ምንድነው እዚህ የምታስተካክሏቸው ነገር አሉ። ፕሮፐርቲ ዊንዶ ላይ ትገቡና ምን ትሉታላችሁ መሰላችሁ? እዚህ ጋር ኤክስተርን ዘ ባውንደሪ የምትለውን ክሊክ ታደርጉና ፎልስ የምትለውን ትሩ ወደ ማለት ትሩ ትሉታላችሁ ወይም ትሩ በሚለውን ተቀይራላችሁ። ከዛ በኋላ ብሉ ሌቭል የምትለው ለምሳሌ እቺን ወደ ስንት ታደርጓታላችሁ? ወይም እዚህ ጋር መስመሯን ተነኩና ሁለት ታደርጉታላችሁ። ያ እንደዚህ ካደረጋችሁ በኋላ ቢያንስ 30 ወይም 20 ምናምን አካባቢ አድርጉት። እኔ ለምሳሌ በ30 ነው ማድረገው። ጀምራለሁ። ኦኬ በ30 ነው በ30 አካባቢ መጨመር ትችላላችሁ። እያያችሁ እናንተ እንደ ቪዲዮ ታስተካክሉታላችሁ ማለት ነው። ከጨረሳችሁ በኋላ አሁን ሬክታንግል ከምትለው ክሊክ ታደርጋላችሁ። ሬክታንግል ከገባችሁ በኋላ እዚህ ጋር ብለንድ የምትላለች እሷን ክሊክ ታደርጓታላችሁ። እሷን ክሊክ ካደረጋችሁ በኋላ ኢንቨርትድ ማስክ የምትለው ክሊክ ታደርጉታላችሁ። ጀስት ቪዲዮ መጣላችሁ ማለት ነው። አሁን የምታዩት ነው። አሁን ፕላይ ብንለው ራሱ ቪዲዮ በራሱ ይሰራልናል ማለት ነው። ይሄው እንደምታዩት ምንም አይነት ችግር የለም። ይሄን ይመስላል። በጣም ሲምፕል የሆነ መንገድ እንደምትነገርኳችሁ በጣም ቀላል የሆነ መንገድ። ከዚህ በኋላ ምንድነው የምታደርጉት? ኤክስፖርት የምትለውን ክሊክ ታደርጋላችሁ። ኤክስፖርት ካላችሁ በኋላ እዚህ ጋር አለች እንጂ ኤክስፖርት ምልክቷን ክሊክ ታደርጋላችሁ። ጀስት ፊኒሽ ማድረግ ነው። ምንም የሚካበር ነገር የለውም። ኦኬ ይሄን ይመስላል። ጨረስን። ከዚህ በኋላ ወጣችሁ እዚህ ጋር አፕላይ ማለት ትችላላችሁ። ክሎን የምትለዋን ይቻለች እዚህ ጋር አፕላይ ማለት ትችላላችሁ። ጨርሰናል። ጀስት ክሊክ ብታረጉት ከዚህ በኋላ
ዳብል ፌስ ይሄን ይመስላል እንግዲህ ፊልም ላይ የምታዩት ይሄን ነው የሚካበር ነገር እንዳይመስላችሁ ግን እናንተ ማዘጋጀት ስለነበረባችሁ ማለት ነው ሶ ይሄን ይመስላል ሲምፕል ወይ ነው ቀላል ነው እና እናንተ የሞክራችሁ ደግሞ ፈን አድርጉ በዚሁ ላይም ላይክ ሰብስክራይብ ማድረጋችሁ እንዳትረሱ እና ይሄ መቻችሁ በተረፈ አመሰግናለሁ